አታድርጉ። ባለፈው ግጭት እንደምስማማው ፖለቲከኞች የቀሰቀሱት ስሜት ነው፣ ባሉባልታ ላይ የተመሰረተ ቅስቀሳ ነው። ነገር ግን ያጠፋው ንጹሃንን ነው። ህይወታቸውን የቀጠፈው ሰርቶ አደሮቹን ነው። ንብረታቸውን የዘረፈው ንብረት የዘረፉትን ዘራፊዎች ናቸው እንጂ ሰርቶ መሌዎች አይደሉም። ለማንም ህዝብ አይወክሉም። እነዛ ለማንም ህዝብ ርኅራኄ አይኖራቸው። ስለዚህ እባካችሁ ለሰላም እንስራ የሚለው ነው አንዱ መልእክቴ። ሁለተኛ፣ ይሄ አካባቢ የሚታወቀው በልማት ፉክክር ነው። ይህ ሸለቆ በጣም ጥሩ አምራች ነው። ለሀገራችን ገበያዎች፣ ለሰሜንም፣ ለደቡብ፣ ለማዕከላዊ ገበያ የሚያቀርብ ነው። ማን ምን ያህል ብር ቆጠበ፣ ምን ያህል ምን አይነት መኪና ገዛ የሚል ውድድር የነበረበት አካባቢ ነው። ወደዛ እንመልሰው። ከዚህ ህብረተሰቡ ይጠቀማል፣ ከግጭት አይጠቀምም። ጥፋት ብቻ ነው። ግጭት የሽንፈት ምልክት ነው። የመጨረሻው ግለሰብ ሰው ሲሸነፍ ራሱን ያጠፋል። ሲሸነፍ ህብረተሰብ ሲሸነፍ ራሱን የሚጎዳ ስራ ውስጥ ይሰራል። አሁን ግጭት ውስጥ ማን በቁጥር ብዙ ሞተ ብለን ከወሰን፣ በዚህ ውድድር ውስጥ ከገባን ሽንፈትን የሚያመለክት ነው። ማንም አሸናፊ የለም። ተሸናፊ ነበር የነበረው። ምክንያቱም ዛሬ መሐመድ ሙቶ ከሆነ፣ ገዳው ከበደ ከሆነ፣ ሌላ ደግሞ ለከበደ ሞት ዝግጅት እየተደረገለት ነው ማለት ነው። አይቀርም። ካላደረግ ነው በስተቀር ይቀጥላል፣ አዙሪቱ ይቀጥላል እየተገዳደለ። ይህ ሽንፈት ነው። ስለዚህ እና አካባቢ ወደ ነበረበት የሰላምና የልማት ቀጠና ለማድረግ መስራት አለብን የሚል እምነት አለ። ይህን ደግሞ ማድረግ ይቻላል። ከሽማግሌዎቹ ከህብረተሰቡ ያለው እውነተኛ ፍላጎት ሰላም ነው፣ ልማት ደግሞ የሚያውቅበት ነው። ስለዚህ ዋናው የትግል ርብርቡ ሰላምና ልማት መሆን አለበት የሚል እምነት አለኝ። የሚለም ሀገር ይመካከራል። የሚፈርስ ሀገር ይፎካከራል።